እግዚአብሔር ምስክር የሆነለት በልጣነው እምነቱ ከወንድሙ ቃየል እርሱ ጻድቅ ሰው ነው ተባለ በብድ አበራች እምነቱ ፋና ያለ ሃይማኖትስ ደስ ማሰኘት የታል ያልጽና ያልትጋ እንዴት ይለወጣል ኖ እንኳን ሃይማኖት ትንቢት በናግሩ ሕዝቡን መምከሩ ነው መርከብ እንዲሰሩ እግዚአብሔር ምስክር የሆነለት አሜን በልጣነው እምነቱ ከወንድሙ ቃየል እርሱ ተባለለትና በምድር አበራች የእምነቱ ፋና ሄኖክ ሞትን ሳያይ ተወሰደ ማለት ቢወደድለት ነው የልቡ ሃይማኖት እግዚአብሔር ወሰደው ምንም አልተገኘ በአንዲት ሃይማኖት ደስ ስላሰኘ እግዚአብሔር ምስክር የሆነለት አሜን በልጣነው እምነቱ ከወንድሙ ቃየል እርሱ ጻድቅ ሰው ነው ተባለለትና በብድር አበራች እምነቱ ፋና ሙሴም ስፍናውን በሃይማኖት ለወጠ የእግዚአብሔርን ፍቅር በእምነት አስበለጠ በደረቅ መሬት ላይ በእምነት ተሻገሩ ግድግዳውንና ማዕበል ባሕሩ
የእግዚአብሔር ምስክር የሆነለት አሜን በልጣነ እውነቱ ከወንድሙ ቃየል እርሱ ጻድቅ ሰው ነው ተባለለትና በእምነት አበራ የእምነቱ ባራ እነዚህ ሁሉ ግን በሃይማኖት ሞቱ የተስፋውን መምጣት ሲያስሱ በብርቱ ከሩቅ ተሳልሟት መጻተኞች ሆነው እኛ ግን ተስፋውን አየነው ዳሰስነው እግዚአብሔር ምስክር የሆነለት አሜን በልጣነ እውነቱ ከወንድሙ ቃየል እርሱ ጻድቅ ሰው ነው ተባለለትና በምድር አበራጅ የእምነቱ ፈራጅ